ናሁ ቲቪ በዩትዩብ ቻናል ፕሮግራማችንን እና ላይክ ለማድረግ ጥብቅ ቤተሰባችን ለመሆን ሰብስክራይብ የምትለው አንበተን ለመጫን ጊዜው አሁን ነው ሰላም ጤና ይስጥልን ተመልካቾቻችን የሳምንቱ እይታ ፕሮግራም ዛሬ ይጀምራል የምንነጋገረው ሰብአዊ መብት ላይ ይሆናል በኢትዮጵያ ረጅም ዘመን ታሪክ ውስጥ ሰብአዊ መብት ትልቅ ቦታ አለው ሰብዊ መብት በምን ያህል ደረጃ ይጣሳል በምን ያህል ደረጃ ይከበራል ስናየው የኖር ነው ነገር ነው እንዳለመታደል ሆኖ አገራችን ሰብዊ መብት ጥሰት እየባሰበት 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 ሄዶ አሁን የምንሰማው ደረጃ ላይ ደርሰናል በሀገራችን ሰብዊ መብትን ለማስከበር ከተቋቋሙ ድርጅቶች ብቸኛው ዛሬ በፊት ለፊታችሁ የምታዩት የሰብዊ መብት ጉባኤ ነው የሰብዊ መብት ጉባኤን በተመለከተ በሀገራችን ያለውን ሰብዊ መብት በተመለከተ የወደፊት ህይወታችንን በተመለከተ ልምዳቸውን ሊያጋሩን በፊት ለፊታችሁ የምታዋቸው አቶ አመሀ መኮንን የሰብዊ መብት ጉባኤ የቦርድ ሊቀመንበር አቶ ብንያም አባተ የማህበሩ ሊቀመንበር ናቸው እንግዶቻችን የናሁን እንግዶች በመሆን እዚህ ለተመልካቾቻችን ሀሳባችሁን ለመካፈል በመምጣታችሁ በእንግዶቻችንና በድርጅቱ ስም እጅግ አድርጌ አመሰግናለሁ እንኳን በደን ጥያቄ ጥያቄንም ጀምረው ሰመጉ ኢሰመጉ ፕሮፌሰር መስፍን ወልደ ማርያም እነዚህ የተያያዙ ነገሮች ናቸው እስቲ ለዩልኝ አቶ አማ እጅግ እኔም በጣም አመሰግናለሁ ናሆ ቲቪ እንግዲህ ድርጅታችን ኢትዮጵያ ሰብአዊ መብት ቀድሞ ኢትዮጵያ ሰብአዊ መብት ጉባኤ ይባል የነበረው አሁን ሰብአዊ መብት ጉባኤ ይባል የነበረው በኋላ እንደምንገልጸው ሰብአዊ መብት በሀገሪቷ ውስጥ እንዲከበር የህገ በላይነት እንዲሰፍን የዲሞክራሲ ስርዓት እንዲኮለብት ከፍተኛ መዋደቅ መስዋዕትነት ሲፈዝ ሲያደርግ የነበረ ድርጅት ነው እንደተገለጸው እንዳለመታደል ሆኖ ይሄ ድርጅት በሌላ በኩል ደግሞ ከፍተኛ ዱላ በት የነበረ ድርጅት ነው በተለይ ከሚዲያ ጋር በተያያዘ ስራው እንዳይታወቅ ብቻ ሳይሆን እንደውም እንደ የውጭ ጠላቶች አጋር መሳሪያ ተደርጎ በመንግስት ሚዲያ ጭምር ሲወገዝ ሲተታተል የነበረ ድርጅት ነው ዛሬ ያሁሉ አልፎ ስለ ድርጅቱ እንድንናገር እድል ስለሰጣችሁን በራሴ ስም በጽፈት ቤቱ ሰራተኞች እና የድርጅቱ አባላት ስም ከፍተኛ መስጋና ማቅረብ እፈልጋለሁ በቅድሚያ እንግዲህ እንደተገለጸው ይሄ ድርጅት የተቋቋመው በ1990 84 አመተ ምህረት ነው ይሄ የደርግ ስርዓት ወድቆ በአመቱ ማለት ይቻላል ድርጅቱ የመሰረቱት አገር ወዳድ ኢትዮጵያውያን ናቸው ከዛ ውስጥ በግንባር ቀደምትነት ፕሮፌሰር መስፍን ወልደማርያም ይጠቀሳሉ። ፕሮፌሰር መስፍን ወልደማርያም ከሌሎች ኢትዮጵያውያን ወንድምናቶቻቸው ጋር ሆነው ሀሳቡን ከመጠንሰስ ጀምሮ ድርጅቱን በተለያየ ጊዜ በመምራት በሁለት እግሩ እንዲቆም ያደረጉ ከፍተኛ የሀገሪቷ ባለውለታዎች ናቸው ድርጅቱም ባገኘው አጋጣሚ ሁሉ እነዚህን የሀገር ባለውለታዎች ስም እጅጉ በአውንታ የምናነሳው ነው የሚሆነው ስለዚህ ፕሮፌሰር መስፍን እንዳልኩት የድርጅቱ መስራች ብቻ ሳይሆን ከመስራቾች ውስጥም በግንባር ቀደምትነት የሚጠቀሱ ናቸው ድርጅቱ እንግዲህ ሲመሰረት አሁን እንደተገለጸው በስያሜ ደረጃ የኢትዮጵያ ሰብአዊ መብቶች ጉባኤ በሚል ነው የተመሰረተው የተመዘገበውም በዚሁ ስያሜ ነው ረጅም እስከ 201 ዓ ም ሲሰራ የነበረው በዚሁ ስያሜ ነው አንድ ላይ ግን ያው አሁን መንግስትም ያመነው አለምም የተስማማበት እኛም ቀደም ሲልም ስንጮውበት የነበረው ከነበሩት አፋኝ ህጎች ውስጥ አንዱ የበጎ አድራጎትና የማህበራትና በጎ አድራጎት አዋጅ ቁጥር 621 2001 ሲወጣ ይሄ አዋጅ አንደኛ ቀደም ሲል ሲሰሩ ተመዝግበው በህጋዊ መንግስት ሲሰሩ የነበሩ ድርጅቶችን እንደገና እንዲመዘገቡ አስገድዷል እንደገና እንዲመዘገቡ ማስገድዱ ብቻ ሳይሆን ማህበራትን በጎ ድርጅቶችን በሶስት የከፈለበት ሁኔታ ተፈጥሯል አንደኛ የውጭ ሀገር ድርጅት ሁለተኛ የኢትዮጵያ ድርጅት ሶስተኛ ደግሞ ሬዚደንት ኢትዮጵያ የተመዘገቡ ድርጅቶች በሚል አውጥቷል ከዚህ በላይ አንድ ካስቀመጣቸው በርካታ ገደቦች ውስጥ አንድ ድርጅት ከአራት ነው ቅርንጫፍ ያነሰ በሀገሪቷ ውስጥ ማለት ነው ከዋናው መስራ ቤት በተጨማሪ ከአምስት ቅርንጫፍ ያነሰ ከሆነ ኢትዮጵያ የሚለውን ስም መጠቀም አይችልም የሚል ገደብ ያስቀምጣል ድርጅታችን እስከ 201 ዓ ም በሁሉም የሀገሪቷ ክፍሎች ቅርንጫፎች ነበሩት ነገር ግን አሁንም ይሄ አዋጅ በፈጠረው ጫና በአንድ በኩል ከውጭ ከመንግስታት ከውጭ መንግስታት ከውጭ በጎ አድራጎት ድርጅቶች ተመሳሳይ ስራ ላይ ከሚሰማሩ ከተሰማሩ አለም አቀፍ ድርጅቶች በህጋዊ መንገድ ሰብስበው ነው የነበረው ወደ ስምንት ሚሊዮን የሚጠጋ ገንዘብ በመንግስት ታገደ ከአዋጁ በፊት አዋጁ ከዛ በኋላ ላለ የገንዘብ አሰባሰብ ጉዳይ ሆኖ ተፈጻሚነት ነው ግን ወደ ኋላ ተመልሶ ያ በተለያዩ ባንክ ያለ ገንዘባችን እንዲታገድ ተደረገ ስንት አመተ ምህረት ሁለት ሺ አንድ እንደወጣ በሌላ በኩል ደግሞ እንዳልኩት ከለጋሽ ሀገሮች ከመንግስታት መንግስትንም የሚደግፉ መንግስታት እና መንግስትንም የሚደግፉ የሰብዊ መብት ድርጅቶች ሁሉ ገንዘብ እንዳናገኝ እንዳንቀበል ተከለከል ምክንያቱም ስንመዘገብ ኢትዮጵያዊ ድርጅት ሆነን ነው የተቀበልነው የተመዘገብ ነው ኢትዮጵያዊ ድርጅትም ቢሆን አዋጁ ከ10% በላይ ከበጀቱ ከ ፐርሰንት በላይ ከውጭ ገንዘብ መቀበል ይከለክላል ይሄ የሆነ በሌላ በኩል እንግዲህ በሀገራችን ውስጥ ማህበረሰባችን ለእንደዚህ አይነት ኮዝ ለሰብአዊ መብት ለአጠቃላይ ለህዝብ ፋይዳ ባላቸው ኮዝ ላይ ድጋፍ የማድረግ ባህሉ ብዙ የዳበረ አልነበረም ስለዚህ በሀገር ውስጥ ሀብት ለማሰባሰብ ያደረግነው ጥረት በሱና በሌሎችም መንግስት በተከታታይ ከወሰዳቸው አፋኝ እርምጃዎች ጋር በተያዘ በቂ ገንዘብ ማሰባሰብ አልቻለም ስለዚህ ያሉንን ወደ ሰባት ቅርንጫፎቻችንን መዝጋት ተገደድን ከመቶ በላይ ያላነሱ ሰራተኞችን ውል አቋርጠን ድርጅቱም ችግር ውስጥ ወደቀ ስራው ላይ የነበሩ ኢትዮጵያን ዜጎችም ችግር ውስጥ ወደቀ ስለዚህ ይህን ተከትሎም ኢትዮጵያ የሚለውን ስም እንዳንጠቀም ተገለከልን ስለዚህ ዛሬ ሰብአዊ መብቶች ጉባኤ በሚል ነው የሚታወቀው ስለዚህ ኢትዮጵያ ሰብአዊ መብቶች ጉባኤ መብቶች ጉባኤ እና እንግዲህ ፕሮፌሰር መስፍን በዚህ ደረጃ በጣም የተቆራኙ ናቸው ምንድን ነው ዲማንድ ያደረገው የዛን ጊዜ አስገዳጅ ሁኔታዎች ምን ነበሩ ይሄ ድርጅት እንዲፈጠር አቶ 1984 ዓ ምት ማለት ከወታደራዊው የደርግ አገዛዝ ከረዥም ዘመን የትጥቅ ትግል በኋላ ወደ አዲስ የመንግስት አስተዳደር የተኬለበት ዘመን ነበረ ከዛ በፊት በነበሩት አመታት በሀገሪቱ የነበረው የሰባዊ መብት አያያዝ ሁኔታ እጅግ የወረደ ዲሞክራሲያዊ ስርዓት የሚባሉ ነገሮችም የማይታወቁ ዘመኖች ነበሩ ስለዚህ አዲስ ስርዓት ሲመጣ ያለው ተስፋ በዲሞክራሲያዊ ስርዓት ይገነባል ሰብአዊ መብቶች በተሻለ ይከበራሉ የህግ የበላይነት ይሰፍናል በሚል እሳቤ ነበረ ዘመኑ የተጀመረው ይህንን ስርዓት ለመደገፍ ይህንን አገሪቱን ወደ ተሻለ ወደ ዴሞክራሲያዊ መንገድ ለመምራት እና ያንንም የሚደረጉትን ለውጦች ድጋፍ ለማድረግ ይህም በማሰብ ነበረ በፕሮፌሰር መስፍን እና በሌሎች ምሁራን በታዋቂ ግለሰቦች በመሰባሰብ ንብረታቸውን ሁሉ እየሸጡ ድርጅቱን ለዚህ ለማብቃት ይህንን በአገራችን የመጀመሪያ የሆነውን ድርጅት እስካሁንም በተለይም በሰብአዊ መብት ጥሰቶች ምርመራና ይፋ በማድረግ በልኩ ብቸኛ የሆነውን ድርጅት የመሰረቱት በዚህ ጌታ ና በዚህ ላይ ተነስተው ነው ድጋፍ ለመስጠት ድጋፍ ዲሞክራሲ ተብሎ ድጋፍ ለመስጠት ነው እንግዲህ ሰመጉ ሲቋቋም በሶስት መሰረታዊ ና የማይነጣጠሉ አላማዎችን ይዞ ነው የተነሳው የመጀመሪያው እንዳልኩት ዲሞክራሲያዊ ስርዓት እና አኗኗርንም ጭምር ማስተዋወቅ ማስተዋወቅ ማጎልበት በሚለው አንደኛው የመጀመሪያው የተነሳበት አላማ ነው ሁለተኛ እንግዲህ አገራችን ለዘመናት የህግ የበላይነት በማይታወቅበት ስርዓት ውስጥ ነው ያለፈችው አልፋ የነበረው እስከ 84 83 ዓ ድረስ ስለዚህ ይህንንም የህግ በላይነትን ለማስተዋወቅ ለማጎልበት ሁለተኛ አላማ አርቦ የተነሳው ነው በሶስተኛነት እና ሰመጉ በይበልጥ አተኩሮ የሚሰራበት ና የበልጥ ፎከስ ሊሆንበት እና የሚታወቅበትም የሰብአዊ መብቶችን የማስከበር የመከበራቸውን የማረጋገጥ ተጥሰውም ሲገኙ የማጣራት እና ይፋ የማውጣት ሀላፊነትን ይዞ ራሱ ላይ ጭኖ እነዚህን ሶስትን የማይነጣጠሉ መሰረታዊ የሚላቸውን አላማዎች ይዞ ነው የተነሳው ስለዚህ እነዛን ይዛችው ከመንግስት እና ህዝብ መካከል ያለውን የፕሮሰስ የዲሞክራሲ የማበብ ፕሮሰስ ለማዳበር ለመደገፍ ተነሳችሁ ተግዳሮቶቹ ምን ነበሩ አሁን እንዳሰባችሁ ቀጠለ ሆነ ያ ነገር ትንሽ መጀመሪያ አቶ ቢንያም ያለው ላይ ለመጨመር ይሄ በወቅቱ ስልጣን የያዘውን የመንግስት ስልጣን የያዘውን ሀይል የዲሞክራሲ መደገፍ የሚለው እንዲሁ ፅንሳ ሀሳባዊ ብቻ አልነበረም በተጨባጭ በተግባር የሚታዩም ችግሮች ነበሩ አቶ ቢንያም እንደገለጸው ስልጣን የያዘው ሀይል ለረጅም ጊዜ በትጥቅት ላይ የነበረ ሙሉ ትኩረቱን የትጥቅ በመምራት እና ለውጤት በመምካት ላይ ስለነበረ እንደዚህ መንግስት ሲኮን የሚፈለገው አይነት ኳሊቲ አልነበረም ሰዎች በጠራራ ፀሀይ ይገደሉ ነበሩ ሌሎች ሌሎች እርምጃዎች ይወሰዱ ነበረ እና ለረጅም ጊዜ እንግዲህ ኮሚሽኑ ኢትዮጵያ ሰብዊ መብት ኮሚሽን ራሱ የተቋቋመው ከረጅም ጊዜ በኋላ ነው ካልተሳሳት ወደ አስር ዓመት ፈይቷል ስለዚህ የመንግስት ስለዚህ የሰብዊ መብትን ጉዳይ በመንግስት መዋቅር ውስጥ ራሱ የሰብዊ መብትን ጉዳይ ጉዳይ ብሎ የሚይዝም የረባ አካልም አልነበረም ስለዚህ የሚታዩ ተጨባጭ ችግሮች ነበሩ ና እነዛን ችግሮች ደግሞ የሰብዊ መብት ጉዳይ ዞሮ ዞሮ ቅድም አቶ ቢንያም እንደገለጸው ይገነባል ተብሎ ሲነገር ለነበረው የዲሞክራሲያዊ ስርዓት የህገ በላ አይነት እጅግ እጅግ ወሳኝ ስለነበረ እነዚህ አገር ወዳት ዜጎች ይህንን ቀድመው አይተው ይህን ድርጅት ነው ያቆሙት እንግዲህ ተግዳሮቶቹ እጅግ እጅግ በርካታ ናቸው አንደኛ ሲጀመር ይህንን ተቋም መንግስት እንደ አጋር እንደ ህዝብ ወገን ለመቁጠር ፈቃደኛ አልሆነም ይሄ በሁለት ምክንያት ሊሆን ይችላል አንዱ በአብዛኛው በተለይ ባገንና የስርዓት ባለባቸው ሀገሮች በሙሉ ምክንያቱም መብት ተቋማትን በጥርጣሬ ማየት ምክንያቱም የሰብዊ መብት ማክበር የማስከበር ግዴታ ዋነኛው በመንግስት ላይ ስለሚሆንና እንዲህ አይነት ተቋማት ደግሞ የሰባይ መብት ተፈጽሞ ሲገኙ የሚጠቁሙት እንዲያስተካክል የሚከሱት መንግስትን ከመሆኑ አንጻር መንግስት ይህንን ጉድፉን የሚያሳይ ተቋም መኖሩን እንደ መልካም እድል ከመቁጠር ይልቅ አለኝ ብሎ የሚያስበውን ሌጂቲሜሲ ይሸረሽራል ጉድፌን ጉድለቴን ማሳወቁ በህዝብ ዘንድ ልገነባው ፈልጋለሁ የሚለውን ቅቡልነት ጉዳት ያደርስብኛል በሚል ድርጅቱን እግር በእግር እየተከታተለ የማዳከም እርምጃ ነው የተወሰደው እንግዲህ በዚህ ሂደት ውስጥ ስራውን ሲሰራ ብዙ አባሎቻችን ታስረዋል ብዙ አባሎቻችን ከሀገር ጥለው እንዲሰደዱ ተደርገዋል ብዙ አባሎቻችን ብዙ አይነት ክትትል እና ሀራስመንት ተፈጽሞባቸዋል የስራ አስፈጻሚ ድርጅቱ የስራ አስፈጻሚ አባል የሆኑ አንድ አባላችን በጠራራ ፀሀይ አቶ ማሩ በቀን በጠራራ ፀሐይ ተገለዋል ዛሬም ድረስ ቤተሰቦቻቸው ፍትህ አላገኙም በአጠቃላይ ደግሞ በህብረተሰብ ውስጥ ይሄን ድርጅት መደገፍ ማለት ትልቅ ሀጣት እንደሆነ እንዲደረግ ሆን ተብሎ በጀት ተመድቦ ፕሮግራም ተደርጎ ቅስቀሳ ተደርጓል በዚህ በኩልም መንግስት ብዙ ተሳክቶለታል ብለን ነው የምናስበው እንግዲህ እነዚህና እነዚህን የመሰሉ መጠነ ሰፊ ችግሮችን ተቋቁሞ እየሰራ ባለበት እንደገና 2001 ላይ ቅድም የጠቀስ ነው የበጎ አድራጎትና ማህበራትና በጎ አድራጎት አዋጅ ወጥቷል ይሄ አዋጅ በአጠቃላይ በሲቪል ማህበረሰቡ እንቅስቃሴ ላይ ትልቅ ጉዳት ያስከተለ ነው በተለይ ደግሞ በሰብአዊ መብት በዲሞክራሲ ላይ አተኩረው በሚሰሩ ድርጅቶች ላይ ትልቅ ምት ያሳረፈ አዋጅ ነው በዚህ አዋጅ ምክንያት በርካቶች በሰብዊ መብት ጉዳይ በህግ በላይነት ጉዳይ ሰሩ የነበረ ድርጅቶች ከሜዳው እንዲወጡ ተደርጓል ጥቂቶች ደግሞ አላማቸውን ቀይረው እንዲሰሩ ተገደዋል እንግዲህ ይሄ ምንም እንኳን ዛሬ ሰብዊ መብት ጉባኤ ሳይጠፋ ህልውናውን ጠብቆ ቢኖርም በሰብዊ መብቶች ጉባኤ ላይም ትልቅ ጉዳት አድርሰዋል ቅድም ካልነው በተለይ ከሀብት ጋር በተያያዘ አሰባስቦ የነበረው ገንዘብ መወረሱ ሳይበቃ ከውጭ የሚያገኘውም ገንዘብ እንዲቋረጥ ተደርጓል ስለዚህ እስከ ዛሬ እንግዲህ ህልውናውን ጠብቆ ያለው አሁንም በጠንካራ የድርጅቱ አመራሮች መስዋዕትነት እጅግ እጅግ በጠንካራ እና በኮዙ ላይ ትልቅ ጠንካራ ነት ባላቸው አባላቶቹ ከፍተኛ ድካምና ጥረት ነው እንጂ እንደ መንግስት አካሄድ ቢሆን ኖሮ ሰባ መብት ጉባኤም ዛሬ እዚህ ቦታ ላይ የሚገኝ አልነበረም እሺ ከጥንስሱም ጀምሮ ሰመጉ በጫና ውስጥና መኖሩ ሳይፈለግ የኖረ ድርጅት ነው የመዝገባ ሰርተፍኬቱን ለማግኘት ስምንት ዓመት ፈጅቶበታል በ84 ዓ ምት የተቋቋመው ይሰመጉ የምዝገባ ሰርተፍኬት የተሰጠው በ1991 ዓ.ም ነው ይህ መንግስት በኢሰመጉ ላይ ይዞት የቆየውን የማሰናከል እርምጃ የሚያሳይ ነው ከዚህ በተጨማሪም በተለያዩ ጊዜ አቶ አማህ እንደጠቀሰው በአባላቶች ላይ የሚደርሰው የማዋከብ የድብደባ ህገወጥ ስራት ግድያዎች እንዳሉ ሆነው አባላቶቻችን ላይ ራሱ የሚደርሱ ማስፈራራትና ማዋከብ አባላቶች ሰመጉን ከመደገፍ እንዲሸሹ ከኛ ጋር ተገናኝተው ለመታየት ወይም ደግሞ አብረው ሲሰሩ ለመታየት ፍርሃት እንዲያድርባቸው ያደረገ እርምጃዎች ም ሲወሰዱ ቆይተዋል ከዚህ በተጨማሪ በድርጅቱ ላይ ይፈጸሙ የነበሩ በመንግስት ሚዲያ ጭምር ከፍተኛ የሆኑ የስም ማጥፋት ውንጀላዎችም ተያዥ ነበሩ ለምሳሌ አቶ አሰፋ ማሩ ከመገደላቸው በፊት ማስፈራሪያ ይደርስባቸው ነበረ ከተገደሉ በኋላም ወደ ኢሰመጉ ጽፍ ቤት ስልክ በመደወል በመኪና አደጋ ሞተዋል ስለዚህ አስከሬናቸውን ከሚልክ ሆስፒታል መውሰድ ትችላላችሁ ወስዳጩ ቅበሩ የሚል መልእክትን የተላለፈው ይሄ መንግስት በድርጅቱ ላይ ይዞት የነበረውን እጅግ አደገኛ የሆነ እይታ እና እስከምን ድረስ ድርጅቱን ለመጉዳት ርቀቱን የሚያሳይ ነው አቶ አሰፋ ማን ነበሩ ምንድን ነው ስራቸው አቶ አሰፋ አማሩ ሰመጉ ከተመሰረተባቸው ቀዳሚ አመታት ጀምሮ ጠንካራ አባል የነበሩ የኢሰመጉን የመጀመሪያ አመታትንም በአመራርነትም በስራ አስፈጻሚ ኮሚቴ አባልነትም ጭምር ሲያገለግሉ የነበሩ ጠንካራ የሆኑ ምሳሌ የሆኑ የኢሰመጉ ቀዳሚ አባል የነበሩ ግለሰብ ናቸው ከዚህም በተጨማሪ በኢትዮጵያ ምህራን ማዕበር አባልነታቸውና በዛም ድርጅት በነበራቸው የስራ አስፈጻሚነት ሚና የሚታወቁ አንጋፋ ናቸው ከነዚህ ሁሉ ጥሰቶች በተጨማሪ ደግሞ አሁንም አቶ በ201 የወጣው የበጎ አድራጎ ድርጅቶች ና ማህበራት አዋጅ እሱም በድርጅቱ ላይ ኢኮኖሚያዊ ማዕቀብ በሚመስል ሁኔታ ወደፊት የምናገኛቸውን ድጋፎች ሁሉ የከለከለ የስራ አድማሳችንን ያጠበበ ከዚህም በተጨማሪ ደግሞ ወደ ኋላ ተመልሶ በተለያዩ ባንኮቻችን የነበሩ ገንዘቦቻችን እንዲታገዱብን ያደረጉ እነዚህ በፖለቲካ እንዲሁም በህግ ሁሉ በመያያዝ ሁለቱ አንድ ላይ ተደርገው በድርጅቱ ላይ ጫና ሲደረግበት የቆየ ናቸው እነዚህ ሁሉ ጫናዎች እንዲሁም በግልጽ ይታዩ የነበሩ እስከ ህይወትን እስከ ማጥፋት ድረስ ሲደረጉ የነበሩ እርምጃዎች በአባላቶቻችን ላይ ብቻ ሳይሆን በሰራተኞቻችንም ላይ ፍርሃትን እና መሸሽንም ጭምር እየፈጠሩ ናቸው አሁን በአሁኑ ሰዓት ከኢትዮጵያ ውጭ በርካታ የሰመጉ ጠንካራ አባላት አመራሮች በስደት ነው የሚገኙ ተውንም የሆነው ይወሰዱ የነበሩ የኃይል እርምጃዎች የፈጠሩባቸው ስጋት ፍርሃትም ጭምር ነው ይህ ሁሉ ግን ተግዳሮት እያለ ስራችሁን ሰራችሁ እንዴት ሰራችሁ ምን ምን ትጠቀሙ ነበረ መረጃ እንዴት ነው የምታገኙት እንዴት ነው የምታሰባስቡት እንዴት ነው ሪፖርት የምታደረጉት ለማን ነው ሪፖርት የምታደረጉት ይሄ እንግዲህ እኛ እንደ ድርጅት አባላት ይህን ጉዳይ ፈተና እንዴት አለፋችሁ መነሳት በተለይ ክቡር ህይወታቸውን ጭምሮ ከፍተኛ መስዋዕትነት ለከፈሉ አባሎች ሰራተኞች ክብር ሲባል መነሳት ያለበት ነው ምናልባትም ተስፋ አረጋለው ከዚህ በኋላ ወደ እንደዚህ አይነት አሰቃቂ የአፈና ስርዓት እንደማንገባ ነገር ግን ዞሮ ዞሮ ለወደፊት ለሚኖረውም ትግል የሰብዊ ትግል ትምህርት ከሚሆን አንጻር መነሳቱ አግባብ ነው ስለዚህ ይህን እንግዲህ ትልቁ ጉልበታችን የነበረው ለኮዙ ለሰብዊ መብት በድርጅታችን ውስጥ በአመራሮቹ በአባላቱ በሰራተኞቹ መካከል ያለው የነበረው የማይናወፅ እምነት ነው እውነት ለመናገር የድርጅቱ አባላትም ሆኑ ሰራተኞች ባላቸው ሙያ የትም ቦታ ላይ ያለ ጭንቀት የተሻለ ክፍያ እያገኙ መስራት የሚችሉ ናቸው ነገር ግን ህይወታቸውን ለአደጋ አጋልጠው ነጻነታቸውን ለአደጋ አጋልጠው የኢኮኖሚ ጥቅም አልላቸው በኮዙ ላይ ባላቸው እምነት ብቻ ይሄን ሁሉ መስዋዕትነት እየከፈሉ ዛሬ ለደረስንበት ደርሰናል እንግዲህ አንዱ ትልቁ ሳንጠፋ ዛሬ ባለንበት ደረጃም ቢሆን እንድኖረን ያቆየን አሁን ቅድም የቀጽ ነው ሌሎች እንግዲህ አደጋዎችን የሚደርሱ ጫናዎችን ለመቀነስ የምንጠቀምባቸው የተለያዩ ስልቶች ነበሩን ምናልባት እነዚህን ስልቶች በዝርዝር ላንሄድባቸው እንችላለን አንዱ ዋናው ነገር በተቻለ መጠን ከመንግስት ጋር የሚኖረንን ግጭት ኮንፍሮንቴሽን ለመቀነስ የምናደርገው ጥረት ነው ለምሳሌ ድርጅታችን ሲቋቋም ጀምሮ ከየትኛውም የፖለቲካ ፓርቲ ከየትኛውም የሃይማኖት ተቃም የብሔረሰብ ቡድን ወይም ማህበራዊ መደብ ገለልተኛ መሆኑን አስቀምጦ ነው ስራ የጀመረው ይሄ በሰነድ ብቻ ሳይሆን በተግባርም ምንም አይነት ወገንተኝነት ሳናሳይ ነው ስንሰራ ህጉም ያስገድዳል ይሄ እንግዲህ አንዱ አደጋውን ቀንሶልናል የሚል እምነት አለን ምክንያቱም አንድ እግራችን እዚህ አንድ እግራችን እዛ ቢሆን ምናልባት ለበለጠ ጉዳትም ምንጋለጥበት ሁኔታ ይኖር ነበር ግን የኛ ሁለቱም እግራችን በሰባይ ህይወትና ሰባይ መብት ላይ ብቻ እንዲያተኩር አባሎቻችንን በማሰልጠን የተለያዩ የስራ መመሪያዎችን ጋይድላይኖችን ዴቨሎፕ በማድረግ ከዛ ያለፈም ነገር ሲኖር በውስጣችንም ሲኖር እሱም በደንብ ገምግመን የማስተካከያ እርምጃ በመውሰድ ሊገጥመን የሚችለንን አደጋ በተቻለ መጠን ቀንሰናል ከዛ በኋላ እንግዲህ ከሴኪሪቲ ጋር በተያያዙ መገናኛ መስመሮቻችን ላይ ጥንቃቄ እናደረግ ነበር ተገቢ ያለሆነ ትርጉም በመንግስት የጠጣ ኃይል እጅ ገብቶ ያልተገባ ትርጉም እንዳይኖረው የምናደረጋቸው ጥንቃቄዎች ነበሩ ግንኙነታችን ከውጭ የሰብዊ መብት ድርጅቶች ጋር የምናደርጋቸውን ግንኙነት ግልጽ የማድረግ ነገር ከሰባይ መብት መብት ጉዳይ ላይ ከተባበሩት መንግስታት የሰባይ መብት ተቋማት ነው ግንኙነት እናደርገ የነበረው ከአፍሪካ ህብረት የሰባይ መብት ተቋማት ነው ግንኙነት እናደርገኝ ከህዝብ ይነሱልኛ ቅድም ስልቶቻችን ላንገልጽ እንችላለን ብላቸኋል አሁን የምትሰጉት ነገር አለ እንግዲህ እንዳልኩት የመስጋት ነገር ሳይሆን እነዚህ ቤትኛውም አለም አቀፍ የሰብአዊ መብት ተቋማት የሚከተሏቸው ስልቶች የሰብአዊ ጉዳይ ዞሮ ዞሮ መንግስታት ምንም ያህል ዲሞክራሲያዊ ቢሆኑ በዳበረ የዲሞክራሲ ስርዓት ባለ በእናመካማ ሀገር እንኳን በሰብአዊ መብት ተቋማት እና በመንግስታት መካከል የሚኖር ልዩነት አለ ግጭት አለ መሳሳብ አለ ስለዚህ በዛ ላለመጎዳት የተቀመጡ አለም አቀፍ የደህንነት መርሆች አሉ እነሱን እነሱን ምንጫችሁ ግን ህዝብ ነው ምንጫችን ህዝብ ነው መነሻችንም ህዝብ ነው ምንጫችንም ህዝብ ነው አገልግሎታችንም ለህዝብ ነው ሌላ አላማ የለም ስለዚህ የሰብዊ መብት ጉድለቶች በሚኖሩበት ጊዜ ከህዝብ መረጃ ታገኛላ እውነት ነው በተለያዩ መንገዶች ግዛክት እንግዲህ አንዱ ቅድማቶ ቢንያም እንደተገለጸው ድርጅታችን በርካታ መርሃ ግብሮችን ዘርግቶ ሲሰራ የነበረ ነው የሰባዊ መብት ትምህርት ለመብት ጠያቂውም ለግዴታ ተሸካሚውም የሰብአዊ መብት ትምህርቶች እንሰጣለን ለህዝቡም ለመንግስት አካላትም የስረኞች አያያዝን እንከታተላለን የፍርድ ቤት ሂደቶች ፍትሐይነትን እንከታተላለን እነዚህ በምናደርገ አንዱ የምርመራ ስራችን መለያችን የድርጅታችን መለያ የሰብአዊ መብት ጥሰቶችን መመርመር መመዝገብና ሪፖርት ለመንግስት ለራሱ ማቅረብ ነው አላማውም እንዲያሻሽለው አንደኛ ጥሰት የተፈጸመባቸው ሰዎች ፍትህ እንዲያገኙ ተገቢውን ካሳ እንዲያገኙ ጥሰት ፈጻሚዎች ደግሞ እንዲጠየቁ በተለይም በሰብአዊ መብት ሀሳብ በአለም አቀፍ የሰብዊ መብት ደረጃ ይሄ ኢምፒኒቲ የሚባል መብት ጥሶ ያለመጠየቅ ባህል እንዲቀር ማድረግ ና መንግስት ከነዚህ የሰብአዊ መብት ጥሰቶችም በመነሳት ወደፊት ጥሰቶች እንዳይፈጸሙ የፖሊሲም ሆነ የስትራቴጂ ርማት እንዲያደርግ ማድረግ ነው ይሄንን ነው ስናደርግ የቆየ ነው እንግዲህ ይህንን መረጃዎች እንዴት ነው የምታገኙት የሚለው ጥያቄ ወደ ሪፖርቶቻችን የታማኒነት ጥያቄ የሚወስድ ነው በጣም ወሳኝ ጥያቄ ነው በእኛ በኩል ከቀደም ጀምሮ ያለውን የድርጅታችን ውስጥ ያለውን ሪከርድ ስናይ ይሄ መብት በፊት በፊት ፍረንቻል ስበተኞች እንደነበሩ ገልጫለሁ አሁንም የተወሰኑ አሉን አሁንም ግን በየቦታው ቢያንስ ፎካል ፐርሰኖች የቀድሞ አባሎቻችን አሉ ሚዲያንም እንጠቀማለን ስለዚህ የሰብአዊ መብት ሰጥ ተፈጸመ ተፈጽሟል በተባለበት ቦታ ሁሉ መጀመሪያ ላይ ቅድመ ምርመራ ወይም ፕሬሊሚነሪ ማጣራት ምናልባት አቶ ቢንያም የበለጠ ሊገልጸው ይችላል እናደርጋለን ስራውን ለመስራት የሚያስችል በተለይ አባላቶቻችንን ምርማሪዎቻችንን ለአደጋ የማያጋልጥ ሁኔታ መፈጠሩ እንደተረዳ ደግሞ ሙሉ ምርመራ ለማድረግ አባሎቻችን ወደ ጥሰት ወደ ተፈጸመበት ቦታ እንልካለን ለረጅም ጊዜ ጥሰቱን ሲመረምሩ የነበሩት ቀደም ባሉ ጊዜያት እንደውም በደንብ የምርመራ ክህሎት ያላቸው አንዳንዶቹም የፖሊስ አባላት የነበሩ ሰዎችን ድርጅቱ ተጠቅሟል ከዛ በኋላ ደግሞ ግን በየጊዜው ለዚሁ አላማ ተከታታይ የአገር ውስጥም የውጭም ስልጠና የወሰዱ በተለያየ ሰብዊ መብት ጥሰት ከግድያ ጋር በተያዘ ከአካል ጉዳት ጋር ከሴቶች ላይ ከሚፈጸሙ ጥቃቶች ጋር በተያዘ የተለያየ የምርመራ ስልት ስልጠና የወሰዱ መርማሪዎቻችንን ወደ እነዚህ መስኮች እንወስዳለን ስለዚህ መጀመሪያ ፖሊሶቹ አክቲቭ አክቲቭ አይወጡ በተለያየ ምክንያት ድርጅት አጥርተን እነሱን እሱ ላይ ምንም ኮምፕሮማይዝ የምናደረገው ነገር የለም የኢንቴግሪቲ ጉዳይ የስነ ምግባር ጉዳይ በደንብ አጣርተን ሞያው ግን ካላቸው እነሱን የምንይዝበት አጋጣሚዎች ነበሩ ከቅርብ ጊዜ ግድን ወጂ ያው ቅድም ካልኩት ጫናዎችም ጋር በተያያዘ ወደ ጽፈት ቤቱ መስሪያ ቤቱ ድርጅት ውስጥ ወዳሉ መርማሪዎች ላይ ዲፔንድ አርገ ግን እነዚህ መርማሪዎች እንዳልኩት የሰብዊ ጥሰት እንዴት ይመረመራል ከወንጀል በተለየ ሁኔታ የራሱ መመሪያዎች የራሱ ጋድላይኖች የራሱ መርሆዎች አሉ በእነዛ ጉዳይ ላይ በቂ ስልጠና ሰፊ ሰፊም ልምድ ያላቸው መርማሪዎቻችን እንደ ሰብዊ መጥሰቱ ጽፈት ወደ ቦታው እንልካለን መረጃ ተሰብስቦ ወደ ቢሮ ይመጣል ቢሮ ከመጣ በኋላ ቡድን አለ ይህንን የሚገመግም እያንዳንዱን ቬሪፋይ ይደረጋል አጠራጣሪ ሁኔታ ካለ ወይም የጎደለ ከሆነ ተመልሶ ወደ ጥሰት ወደ ተፈጸመበት ቦታም ተይዶ እንደገና የሚጣራበት ሁኔታ አለ ከዛ የሪፖርት ዝግጅት ነው ሪፖርቱም የሚዘጋጀው እንዲሁ ዝም ብሎ አይደለም አንደኛ የኢትዮጵያ መንግስት ግዴታ ምንድናቸው ባለም አቀፍ የሰባይመት ሰምን ስምምነቶች በራሱ ባወጣው የህጎች ሁሉ የበላይ ነው በሚል ሁሉም ሊገዛበት ይገባል ብሎ በሚገልጸው በህገ መንግስቱ ላይ ራሱ የመንግስት ግዴታዎች ምንድናቸው እነሱን በአድሬስ እናደርጋለን ከዛ የተፈጸሙ ጥሰቶች ምንድናቸው ናቸው በሚል ሪፖርት ይዘጋጃል ይሄ ሪፖርትም ሪሊዝ ከመደረጉ በኋላ እንደገና አመራሮች ጊዜ ወስደን እናየዋለን ሲታመንበት ቅድም እንዳልኩት በቅድሚያ ከማንም በላይ ለራሱ ለመንግስት አካላት ይሰጣል ከዛ በኋላ ግን በእኛ በኩል የሰብዊ መብት ጉዳይ የዓለም አቀፍ ህብረተሰብ ጉዳይ ነው ኢትዮጵያ ዜጎች ጉዳይ መንግስት ጉዳይ ብቻ አይደለም ርሱም ቃሉ የሚናገረው ሰብ ነው መሰረት የሚያደርገው ሰውን ነው ከዛ አንጻር ይሄ ጉዳይ ማወቅ ያለባቸው በመንግስት ላይ ጫና ሊያረጉ በሚችሉ ለሚችሉ ተቋማት እና አካላት በሙሉ ሪፖርታችንን እናስተላልፋለን እና በዚህ መልክ ነው እንግዲህ ስራውን እየሰራ ያለው አቶ